የግል ትምህርት ተቋማት የአገልግሎት ክፍያ ጭማሪን በተመለከተ የአዲስ አበባ ከተማ ትምህርት ቢሮ መግለጫ ሰጥቷል መግለጫው እንደሚከተለ ይቀርባል። በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ የግል ትምህርት ተቋማት በትምህርቱ መስክ በመሰማራት የትምህርት ተደራሽነትን ከማረጋገጥና ለከተማው ነዋሪ የስራ ዕድል በመፍጠር ረገድ ሚናቸው ላቅ ያለ ነው እንዲሁም የኮቪድ-19 ወረርሽኝ በተከሰተበት ወቅት የተቀመጠውን ፕሮቶኮል በማክበር የመማር ማስተማሩ ሂደት እንዲከናወንና ተማሪዎች ውጤታማ እንዲሆኑ ላደረጉት ስራ እውቅና እንሰጣለን ብሏል መግለጫው በተጨማሪም አድ በማጋራት የአቅመ ደካሞችን ቤት በማደስ መልካም ስራ ውስጥ በመሳተፍ የበርካቶችንም ባብሰዋል በሌላ መልኩ ለመከላከያ ሰራዊትም የገንዘብ ድጋፍ በማድረግ መንግስት ለጀመረው ህግ የማስከበር ተግባር አጋርነታቸውን አሳይተዋል ይህም የኛ ኢትዮጵያን የመረዳዳት እሳቢያችን ማሳያ ነው ብሏል ይሁን እንጂ ለ2014 ዓ ም የትምህርት ዘመን ለትምህርት አገልግሎትና ምዝገባ የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት የሙያ ብቃት ምዘናና ማረጋገጫ ባለስልጣ ባወጣው የማስፈጸሚያ ማንዋል መሰረት መስራት እየተገባቸው ባለመፈጸም በርካታ በመቶዎች የሚቆጠሩ ትምህርት ቤቶች የተጋነነ ዋጋ ጭማሪ አድርጓል ብሏል በመግለጫው ለቢሮውና ለወላጅ ምላሽ በመስጠታቸውና የማስተካከያ እርምጃ በመውሰዳቸው በ41 ትምህርት ተቋማት ላይ ተጽሎ የነበረው እገዳ እንዲነሳላቸውና አገልግሎት እንዲሰጡ ተደርጓል ብሏል ኢትዮጵያዊ የጨዋነትና አብሮነት ሴቶችን በማዳበር ይህንን ወሳኝና አስቸጋሪ ጊዜ በጋራ ማለፍን ማዕከል በማድረግ ሁሉም የትምህርት ባለድርሻ አካላት የበኩሉ ሚና እንዲወጣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጥሪውን ያቀርባል ብሏል መግለጫው አሁን ባለንበት ወቅት ተደጋግፈን የምናልፍበት እንጂ አንዱ በሌላው ላይ ጫና የሚፈጥርበት እንዳልሆነ ታውቆ የግል ትምህርት ቤቶች ከደንበኞቻቸው ጋር በመነጋገርና ና በመግባባት እንዲሰሩ እያሳሰበ በቀጣይ ምህናልፈው የሚቀርበው ጥቆማ መሰረት ተገቢ ያልሆነ ጫና ና የክፍያ ጭማሪ የሚፈጽሙ የግል ትምህርት ቤቶች የሚኖሩ ከሆነ ፈጣንና የማያዳግም እርምጃ የአዲስ አበባ ከተማ ትምህርት ቢሮ የሚወስድ መሆኑን በመግለጫው አሳውቋል